ሰላም ጤና ይስጥልን። የምንጊዜ ሚዲያ ፕሮግራሞች ተከታታዮች የሰዓቱን መረጃዎች ይዘን ቀርበናል። ተከታተሉን። በቅድሚያም ሰሞኑን ህወሓት ለዳግም ጦርነት ከፍተኛ ዝግጅት እያደረገ መሆኑን የተመለከቱ ፕሮግራሞች በተከታታይ ስናቀርብ እንደነበር ይታወቃል። ከደቂቃዎች በፊት ዋዜማ ሬዲዮ ይዞ የወጣው ዘገባ ይህንኑ የሚያጠናክር ሆኗል። እንደሚከተለው ይነበባል። የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ከማዕከላዊው መንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት ባለመሳካቱና የሰላም መንገድ በመዘጋቱ የትግራይን ህዝብ ነጻነት ለማረጋገጥ የክልሉ ህዝብ እንዲዘጋጅ ጥሪ ያቀረቡ ደብረጽዮን በመቀሌ፣ ሌሎች የህወሓት አመራሮች ደግሞ በተለያዩ የትግራይ ዞኖች ከነዋሪዎች ጋር ባደረጉት ውይይት ላይ ባስተላለፉት መልእክት የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይ የራስን እድል በራስ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻው ምዕራፍ ላይ ደርሰናል ብለዋል። ሁሉም የፖለቲካ ችግር በሰላምና በዲፕሎማሲ እንደማይፈታ ብናውቅም አሁን የገባንበት ጦርነት ከመጀመሩ አስቀድሞ እንዲሁም በጦርነቱ ወቅት ለሰላም ቅድሚያ ሰጥተናል ብለዋል። ደብረጽዮን በመቀሌ ከነዋሪዎች ጋር ባደረጉት ውይይት ላይ በዓለም አቀፉ ማህበረሰብ አሸማጋይነት ጊዜያዊ ስምምነት ተደርጎ ወደ ክልሉ እህል፣ መድኃኒትና ሌሎች ድጋፎች እንዲገቡ ጥረት ብናደርግም እስካሁን ድረስ የተገኘው ድጋፍ ችግሩን ለማቃለል በቂ አይደለም ብለዋል። መላክ ያለበትን መልእክት ለሚመለከታቸው አካላት ሁሉ ባለን የመገናኛ መንገድ አድርሰናል ያሉት ደብረጽዮን የሚመለከታቸው ያሏቸውን አካላት አልዘረዘሩም። መንግስት የተኩስ አቁም በሚል ሽፋን የመሳሪያና የሰራዊት ማሰባሰብ ስራ ላይ ነው ሲሉ የከሰሱት ርዕሰ መስተዳድሩ የትግራይ ህዝብ የራስን እድል በራስ የመወሰን መብት የሚረጋገጠው የኃይል የበላይነትን በመያዝ ብቻ መሆኑን ለተሰብሳቢዎች አስረድተዋል። ፈትለወርቅ ገብረ እግዚአብሔር፣ ሞንጀሪኖ አለም ገብረዋህድና ጌታቸው ረዳን ጨምሮ የህወሓት ከፍተኛ አመራሮች በተለያዩ የትግራይ አካባቢዎች ነዋሪዎችን ያወያዩ ሲሆን ህዝቡ ለመጨረሻው ምዕራፍ ትግል እንዲዘጋጅ ጠይቀዋል። የኢትዮጵያ መንግስት ለትግራይ የሰብአዊ እርዳታ እንዲደርስ ሁኔታዎችን ባመቻችም ህወሓት ራሱ እርዳታ በማስተጓጎልና ተጎራባች ክልሎችን በመውረር እንቅፋት መፍጠሩን ይናገራል። የትግራይ አማጽያን በቅርቡ ይዘውት ከነበረው የአፋር ክልል ሙሉ በሙሉ ለቀው መውጣታቸውን አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት የምዕራብ እዝ የመከላከያ ሰራዊትን በቦታው ተገኝተው ያበረታቱ ሲሆን ወታደራዊ ብቃትን የሚያሳይ ትርኢትም ተመልክተዋል። ወደሚቀጥለው መረጃ ስናልፍ የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮን ይመለከታል። ባለፉት 10 ወራት በተለያዩ ወቅቶች ከህግ ውጭ የተፈጸሙ ግድያዎች፣ ከመጠን ያለፈ የኃይል አጠቃቀም፣ የዘፈቀደና ከፍርድ ወይም ክስ በፊት ያለ የተራዘመ እስር፣ በጋዜጠኞችና በፖለቲካ ተቃዋሚዎች ላይ ያነጣጠረ እስራትና የአንዳንድ እስር ቦታዎች አያያዝ ሁኔታ አሳሳቢነት እየጨመረ መምጣቱ ተገለጸ። መንግስትና የስራ አስፈጻሚ አካላት ለሰብአዊ መብቶች መከበር ያላቸውን ቁርጠኝነት እንዲያድሱና እንዲተገብሩም ጥሪ ቀርቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጥሪውን ያቀረበው የ10 ወር የስራ ክንውን ሪፖርቱን ትላንት ግንቦት 3 ቀን 2014 ዓ.ም ለህዝብ ተወካዮች ምክር ቤት የህግ የፍትህና የዲሞክራሲ ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ነው። መረጃውን ያገኘነው ከኢሰመኮ ነው። እንደሚከተለው ይቀርባል።
በኢሰመኮ ሪፖርት ከተጠቀሱ በክትትልና ምርመራ ስራዎቹ ባለፉት 10 ወራት ከተከናወኑ ስራዎች ውስጥ በተለይ ግጭት የተከሰተባቸው 65 ቦታዎችን መድረሱን፣ ባለፉት 3 ወራት ብቻ 450,000 ስደተኞችን የሚያስጠልሉ 10 ስደተኛ ካምፖች ላይ የክትትል ስራ ማከናወኑን፣ በአምስት ክልሎች የሚገኙ 1.5 ሚሊዮን ገደማ የሀገር ውስጥ ተፈናቃዮችን የሚያስጠልሉ 47 ጊዜያዊ መጠለያዎች ጣቢያዎችን እና ተቀባይ ማህበረሰቦችን መጎብኘቱንና ሪፖርትና ምክረ ሀሳቦችን እንደየአግባብነቱ በይፋዊ መግለጫ ወይም ጉዳዩ ለሚመለከታቸው አካሎች ማቅረቡ ተገልጿል። ነጻነታቸውን የተነፈጉ ሰዎች አያያዝን በተመለከተ በመላ ሀገሪቱ በሚገኙ 82 ማረሚያ ቤቶችና በ270 ፖሊስ ጣቢያዎች ላይ የሰብአዊ መብቶች ክትትል ማከናወኑንም ከተጠቀሱት የክትትልና የምርመራ ስራዎች መካከል ናቸው። የኢሰመኮ ምክትል ዋና ኮሚሽነር ራኬብ መሰለ ኮሚሽኑ የተቋማዊ ግንባታን በተመለከተ ያከናወናቸውን ተግባራት ገለጻ ሲያደርጉ፣ ኮሚሽኑ በዓለም አቀፍ ደረጃ ብሔራዊ የሰብአዊ መብቶች ተቋማት የሚመሩበትና የፓሪስ መርሆች ተብለው በሚታወቁት መስፈርቶች መርሆች መሰረት የሚጠበቅበትን ሙሉ በሙሉ በማሟላቱ የደረጃ 1 ወይም ኤ ስታተስ እውቅና ያገኘው ባለፉት 10 ወራት መሆኑን አስታውሰዋል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በበኩላቸው ኮሚሽኑ በሪፖርት ወቅት ባከናወናቸው ተግባራት አማካኝነት የለያቸውንና ምክር ቤቱ ልዩ ትኩረት ሊሰጣቸው የሚገባቸውን የሰብአዊ መብቶች ሁኔታዎችንና ምክረ ሀሳቦችንም አቅርበዋል። በተለይ በሰሜኑ የሀገራችን ክፍል በተከሰተው ጦርነት እንዲሁም በሌሎች የሀገራችን ክፍሎች ከብሔር ማንነት ራስን በራስ የማስተዳደርና የአስተዳደር አካባቢዎች ወሰን አልፎ አልፎም ከሃይማኖት ጥያቄ ጋር በተያያዘ በተለያዩ ወቅቶች በሚያገረሹ ግጭቶች ሳቢያ ጾታዊና ወሲባዊ ጥቃቶችን ጨምሮ እጅግ በርካታ ሰዎች ለሞት፣ ለአካልና ለስነ ልቦና ጉዳት፣ ለመፈናቀልና ለንብረት ውድመት መዳረጋቸውን አስምረውበታል። በመሰረተ ልማቶች ላይ በደረሰው ውድመትም መሰረታዊ አገልግሎቶች መቋረጣቸውን፣ ከፍተኛና መጠነ ሰፊ የሰብአዊ መብቶች ጥሰቶች መፈጸማቸውን፣ ይህን አይነት የሰብአዊ መብቶች ጥሰት ስጋትም እንደቀጠለ አስታውሰው በትግራይ ክልል ተጀምሮ ወደ አፋርና አማራ ክልል ተስፋፍቶ የነበረው ጦርነት አሁን ላይ መብረዱና የሰብአዊ እርዳታ አቅርቦት መሻሻሉ ተስፋ ሰጪ መሆኑ እንደተጠበቀ ሆኖ የሰብአዊ እርዳታ አቅርቦቱ በፍላጎቱ መጠን የተሟላ እንዲሆን፣ መሰረታዊ አገልግሎቶች ወደ ነበሩበት ቦታ እንዲመለሱ፣ ዘላቂ ሰላማዊ መፍትሄና ፍትህ እንዲረጋገጥ ገና ብዙ እርምጃዎችና ስራዎች እንደሚቀሩ ገልጸዋል። ባለፉት 10 ወራት በተለያዩ ወቅቶች ከህግ ውጭ የተፈጸሙ ግድያዎች፣ ከመጠን ያለፈ የኃይል አጠቃቀም፣ የዘፈቀደና ከፍርድ ወይም ክስ በፊት ያለ የተራዘመ እስር፣ በጋዜጠኞችና በፖለቲካ ተቃዋሚዎች ላይ ያነጣጠረ እስራትና የአንዳንድ እስር ቦታዎች አያያዝ ሁኔታ አሳሳቢነት እየጨመረ በመምጣቱ የምክር ቤቱን ልዩ ትኩረት እንደሚሻ ተገልጿል። በጦርነትና በግጭት እንዲሁም በሌሎች ምክንያቶች የተጎዱ የመሰረተ ልማት አውታሮችን መልሶ ከማቋቋም ጎን ለጎን ሀገራዊ ኢኮኖሚያዊ ሁኔታ ና የኑሮ ውድነት እንዲሁም በልዩ ልዩ ማህበራዊና መንግስታዊ አገልግሎቶች አሰጣጥ የሚሰማው የህዝብ ቅሬታ ለሰብአዊ መብቶች ከፍተኛ አደጋና ስጋት በመሆኑ የቅርብ ክትትል የሚሹ ጉዳዮች መሆናቸውም ሪፖርት ተደርጓል። ዋና ኮሚሽነር ዶክተር ዳንኤል በማጠቃለያቸው ሁሉም የምክር ቤቱ አባላት በየደረጃቸው ያሉ የመንግስት አስፈጻሚ አካላትና ኃላፊዎች ላይ እንዲሁም የፖለቲካ ፓርቲዎችና ኃላፊዎች ላይ የቅርብ ክትትል በማድረግ በመጠየቅና በማስፈጸም ለሰብአዊ መብቶች ኮሚሽን አስፈላጊውን ድጋፍና እገዛ በመስጠት የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ አቅርበዋል። የምንጊዜ ሚዲያ የሰዓቱ መረጃዎች ይህንን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር ሰላም ዋሉ።